በ1990 እና 91 በኢትዮ ኤርትራ እንደዚሁ ነው ከፍተኛው ቁጥር የነበረው አማራ ነው ያሁንም ትግራይ ላይ በነበረው ጦርነት ኦህዴዶችና ሻቢያ እንዲሁም ደግሞ ህዋት በስልጣን እና በጥቅም ግጭት ባደረጉት ቅራኔ ውስጥ ደግሞ ሰፊውን የኢኮኖሚ ባህላዊ የሆኑ አካሄዶች ወታደራዊ የሚሆን ሌሎች ነገሮች በነበረው ማስኬድን የመረጠ ህዝብ ነው የሚመስለው እና የራሱን ጣላቶች ሲያጠናክር ነው የኖረው ደግሞ ሌላ ሐሳብ የገለጸ ባንዳ ነው የሚል አባባል ይገልጻሉ በመሰረቱ ባንዳ የሚለውንም ትርጉሙን እያጠፉ ነው አማራው ካላለቀ በስተቀር ባንዳ የሚለው ነገር አይጠፋም ማለት ነው ተብሎ ከታሰበ ይሄ አማራነት አይደለም የአማራ ጣላትነት ባንዳነት እንደውም ይሄ ነው ዋናው ጣላቱ ቤተ መንግስት ያለውን ኦህዴድን ዋና ጣላቱ ያፈናቀለው ያለውን አሁንም ቤተ መንግስት ያለውን የሆነ ኃይል የሆነ ገመሪዎች ውጭ ጉዳይ ሚኒስትር ጠቅላይ ሚኒስትር አማካሪ በአረብ ዓለም አምባሳደር በሌሎችም ናቸው ያሉት የሆነ ገመሪዎች እኮ አዲስ አበባ ናቸው ያሉት ስለዚህ የሆነ ገም ጋር ያልተቃረነ ሲያስጨፈጭፈንም የኖረ እነሱ ደግሞ በገባንበት ጦርነት እስከ መጨረሻው ድረስ በቁርጠኝነት ከኛ ጋር ላይዘልቁ የጀመርነው ጦርነት በእኛ ሽንፈት በእኛ ችግር በእኛ ሰቆቃ ውድመት ከሰው ልጆች እልቂት የአብይ አህመድን ስልጣን የሆነ ግን መጠናከር የህዋትን እንደዚሁ ወደ ስልጣን ለመምጣት የሚደረገውን ትግል የሚያስፋፋ ነው የሚሆነውና ትክክል አይደለም ነው ጦርነቱ መካሄድ አለበት ጦርነት አይካሄድ የሚል አሳሰብ የለኝም ጦርነቱ ባይካሄድ የህወሓት ታካን የሚገባው አይ ነው የሚያስወግደው ከዚያ በኋላስ አማራን ነው የሚበቀለው ከዚያ በኋላስ እነ ጆሃርን እነ መረራ ጉዲናን እነ በቀለ ገርባን እና ሌሎች የኦሮሞ ኤሊቶችን ሰብስቦ የጋራ ሽግግር መንግስት በማቋቋም ወይም ደግሞ በአጋዥነት እየተጠቀመ ወሳኙን የፖለቲካ ስርዓት ለ27 ዓመታት ሲጠቀምበት እንደኖረው ይዞ ኢትዮጵያን ሙልጭ አርጎ በመዝረፍ ዳግም ላይመለስባት ማለት ነው ኢትዮጵያን ሙልጭ አርጎ በመዝረፍ የወደመበትን መሰረተ ልማት የማካካስና የሚቀጥሉትን 50ና 67 ዓመታት የትግራይ ህዝብ የኢኮኖሚ ችግር ውስጥ የማይገባበት የተራዘመ ችግሮችን መፍታት የሚያስችል የኢኮኖሚ መሰረት የሚኖርበት ሁኔታ ፈጥሮ ነው የሚሄደው በሌላ በኩል ወታደራዊ አቅሙንም አደራጅቶ አጠናክሮ ይሄዳል ከዚህ የተማረው ነገር ስላለ በሌላ በኩል ኢትዮጵያ ውስጥ በሚመጣ ወይም ኢትዮጵያን በመራ ጊዜ ሻቢያን መበቀል ይፈልጋል ኢሳያስ አፈወርቅን በማስወገድ ወይም ደግሞ የተወሰኑ መሪዎችን በማጥፋት ብቻ የሚወሰን አይደለም በጦርነቱ ላይ የተሳተፈውን ሌላውን ማህበረሰብ ቢሆን የሚበቀል ዝንባል ያለው የሚበቀለው ይሄ ለጦርነት በተጠራ ቁጥር ሁሉ መማገድ የማይሰለቸው ባህሉ የሆነና ጀግንነት እየመሰለው እየፎከረ የሚገባ አማራ ነው የትግራይን ህዝብ አይደለም ወደ ጦርነት የሚከተው የኦሮሞን ህዝብ አይደለም ደቡብን አይደለም ይሄ ደግሞ ታይቷል በ90 ዓመተ ምህረት አብዛኛው ቁጥር ከሰራዊት ውስጥ በጦርነት ውስጥ የተሰማራ አማራ ነው የትግራይ ሰዎች በዚያን ጊዜ የህወሓት ወታደሮች ወይም የመከላከያ ሰራዊቱ ትግረኛ ተናጋሪ ሰዎች መሪዎች ሀኪሞች ወይም ደግሞ መበቀል አራን መበቀል ስልጣንን ይዞ ትግራይን መገንባት ልክ እንደ ኦሮሚያ መንግስትና ትግራይ ራሱን የቻለ የየራሳቸውን ሀገር መገንባት ህወሓት ወንደር ውስጥ እና ሰሜን ወሎ ውስጥ ከፍተኛ መሬቶችን መውሰድ ኦህዴድና ኦነግ ደግሞ ሰሜን ሸዋን ከፊል ወሎን እና ጎጃምን በማጠቃለል የየራሳቸው ግዛት ማቋቋም ዘንባሌ ነው ያላቸው ስለዚህ በጦርነት ውስጥ አንተቀመም ነው በጦርነት ውስጥ መሳተፋችን ግን የግድ ነው አስፈላጊነት አለው ይሄ ጦርነት በቃ ኃይላችንን ማሳወቅ መቻል አለብን በሌላ በኩል ደግሞ እነ ጌታቸው ረዳና ሌሎችም የሚናገሯቸው በአማራ ላይ በቀላን ፈጽማለን የቤት ስራ እናወራዳለን እንደ ይሳን እናወራዳለን የሚል መረን ያጣ ንግግርን መስተካከል ስላለበት መረን ያጣ ንግግራቸውን ድርጊታቸው ብቻ ሳይሆን ንግግራቸውን ልክ መግባት ስላለበት ውጊያ አስተማራቸው አማራ ነው በመሰረቱ እነሱ
እርግጥ ነው በዚህ 17 አመት በመራው ዓለም ተገፍተው አዲስ አበባ ስለገቡ በጀግንነትና በተለየ አርበኝነት አዲስ አበባ ቤተ መንግስት እንደተቆጣጠሩ አድርገው ሲያናግሩ ነበር። አሁን ደግሞ አብይ አህመድ ሰራዊቱን ስላስወጣ ከነሱ ጋር ስለሚሞዳሞድና ውስጡን ስለሚደራደር ሰራዊቱን ሲያስወጣ በአለም አቀፍ ደረጃ እንደ ትግራይ ህዝብ ያለ ጀግና የለም ብለው ደግሞ ማስወራት ጀመሩ። እንዲህ አይነት ነገር የለም። እንዲህ አይነት እያንዳንዱ ህዝብ በኢትዮጵያ ታሪክ ውስጥ የየራሱ ታሪክ አለው። ወታደራዊ ብቃቴን ለየትኛው ጦርነት ነው የተፈተኑት የታዩት? በጣሊያንም ጦርነት ባንዳ ሆነው ነው የመጡት። በእንግሊዝም ጦርነት ባንዳ ሆነው ነው የመጡት። በሱዳንም ጦርነት ባንዳ ሆነው ነው የመጡት። በየትኛው ጦርነት ተፈተነው ነው በዓለም አቀፍ ደረጃ ጦረኛ ነው የሚያስብል ቋንቋ የሚነገረው? አሁን በህወሓት መሪዎች ህዝቡ ይሄንን አይናገርም። የህወሓት መሪዎች ናቸው የሚናገሩ አቀጣጥመናለች እንጂ ወይም ነግሪኮች እንደዚህ እነዚህ እንጂ እንደኛ ያለ ጦረኛ የለም ይላሉ። በንግግር ነው ጦረኛ ሆነው አይደለም። የአማራ አርሶ አደር ነው 83 ይዟቸው ይገባ። አሁንም የኦህዴድ መሪዎች ናቸው ደግሞ ትግራይ ለቀውላቸው ወደ አማራ ክልል ያመጧቸው እና በጉቦ እየገዙ ነው እዚህ የደረሱት። ስለዚህ ጦርነቱ ለአማራ ህዝብ ውድቀት ነው። ስለዚህ ትርጉም የሌለው ጦርነት ነው። ጦርነቱን ግን መደረግ አለበት፣ መስዋዕትነት መከፈል አለበት። ትግራይን መገደብ ያስፈልጋል። እዛ ላይ የኦህዴድ ማነው የህወሓትን ሰራዊት መገደብ ያስፈልጋል። ግን በአዴን መመታት አለበት በዚህ አጋጣሚ ኦህዴድ መመታት አለበት በዚህ አጋጣሚ። በምን መልክ? ሁለት አይነት አደረጃጀት አማራው መያዝ አለበት። ሁለት አይነት፣ አንደኛው ህጋዊ በባዴን ስር ወይም በኦህዴድ ስር የሚመራ ህጋዊ የሆነ ያው የመከላከያ ሰራዊት ልዩ ኃይል ምናምን የሚባለው በራሱ ሊሆን ይችላል። ሁለተኛው ህገወጥ አይነት አደረጃጀት መያዝ አለበት አማራው። ሁለት አይነት። ይሄ ህገወጥ አደረጃጀትስ ምን መያዝ አለበት? አንደኛው በጫካ በፍጥነት ወደ ጫካ ገብቶ እየሰለጠነ እየታጠቀ እና የተለያዩ ስራዎችን እየሰራ ከከተማ በሚደርስለት በሚያገኘው መረጃ መሰረት ከተሞችን መቆጣጠር፣ የመንግስት አቋማትንና መሪዎችን መቆጣጠርና ማስወገድ መቻል ማለት ነው። ስለዚህ የከተማና የጫካ እንቅስቃሴዎች ማድረግን ይጠይቃል። ሌላ በትጥቅም ሆነ ያለ ትጥቅ በጫካ መሸፈት እና ሌሎችን እየመለመሉ ማሰልጠን በድርጅት መሪዎች ላይ እርምጃ በመውሰድ ወይም ማስተካከያ ማድረግ ራሱ እንዲወድቅ ማስቻል፣ ሚዲያን መጠቀም ወይም ደግሞ የተለያየ ሚዲያን፣ የቴሌቪዥን፣ የሬዲዮዎችን፣ ቤተመንግስትን፣ ሌሎችንም የፖለቲካ ተቋማትን መረከብ። የከተማ መጽንስ በተመለከተ የከተማ ውስጥ ያለ መሸፈት የማይችል ትጥቅ ያገኝ የማይችል ወይም ያለው ቢሆን በከተማ ውስጥ ደግሞ ቁልፍ የሆኑ የመንግስት ተቋማትን መውረር ያስፈልጋል። ህዝባዊ አመጽ እና ተቃውሞ ተከታታይ የሆኑ ሰልፎች ማድረግን ይጠይቃል። ያልተቋረጠ ሰልፍ። የፖለቲካ መሪዎችን ማስወገድ ወይም መያዝ ያስፈልጋል። መያዝና በቁጥጥር ስር አድርጎ ተቋሞቻቸውን በማገር ያስፈልጋል። ትጥቅ መያዝ ያስፈልጋል። ወደ ጫካ የሚወጣውን ኃይል በሀሳብ፣ በመረጃ፣ በገንዘብ እና በተለያዩ ነገሮች ማገዝን ያስፈልጋል። በመንግስት ላይ በመሰረቱ መንግስትን የሚያሸብር እና ከህብረተሰቡ የሚለዩ አይነት ኢንፎርሜሽኖችን በህብረተሰቡ ውስጥ ማሰራጨት ያስፈልጋል። የሚዲያ፣ የፖለቲካ፣ የገንዘብ እና ሌሎች ተቋማትን መቆጣጠር ያስፈልጋል። ማጥቂያ መሳሪያዎችን መጠቀም ያስፈልጋል። በርበሬ ሊሆን ይችላል። ይሄ ድምፅ ያለውን ሊሆን ይችላል። ሌሎችም እና በጣም በርካታ ነው ጊዜችን መግደል። ስለዚህ እነዚህ በማድረግ መንግስትን አንዱ ኃይል ከህወሓት ጋር መግጠም አለበት። ስለዚህ እኔ የማጠቃልለው አማራው በዚህ ጦርነት ተጎጂ ስለሆነ መሀል ከተሞችን የተቆጣጠረው የፖለቲካ ስርዓቱን የተቆጣጠረውን ኃይል እና በጫካ ያለውን የህወሓትን ሰራዊት በአንድ ጊዜ በመምታት የተናበበና የተቀናጀ ስልት እና የእንቅስቃሴ ቀጠና የሚረከብ የህብረተሰብ ክፍል ተፈጥሮ ይህን ስርዓትም በዚሁ አጋጣሚ ማስወገድ አለበት። ይሄ ስርዓት ህወሓትንም ብናሸንፍ ይሄ ስርዓት ይጨፈጭፈናል። ሁለቱም በጠላትነት የሚያዩ ናቸው። ሁለቱም አሁን የተነሱ ናቸው። ስለዚህ የተለያዩ ሰዎች የሚሉት ነገር አለ። አንዲት እንስሳ የተለየ አውሬ የሚያድናት አውሬ ሲከታት ትሮጣለች። በኋላ ከአውሬው ራቅ ባለች ጊዜ ግን ተዘናግታ ቆማ ሳሯን ትግጣለች። ምን ለምን ዓላማ እንደሮጠችም ትረሳዋለች። አማራ እንደዛ ሆኗል። አሁን አማራ 100 200 ወይም ሺዎች ይረግፋሉ። ያን ጊዜ ያሳዝናል እያለ ያለቅሳል። ያ እልቂት ደግሞ የተወሰነ ጊዜ ሲቆም ደግሞ ይረሳውና
ወዳጅ ያረጋል መንግስቱ ወለጋ ውስጥ ያሉ ሰዎችን ሰምቻለሁኝ ወለጋም ውስጥ ያለ ሰውራ የሆነ ሰው ሲነግረኝ አማራዎቹ ሄደን መሞት አለብን መዝመት አለብን ለመሞት ለመሞትማ ኦነግስ አንገቱን እየቆረጠ እየጣለው አይደል እንዴ ለምንድን ነው ወለጋ ውስጥ ያለው ኦነግማ የፋሲካ በግ ነው እሱ አማራ እና ብዙ ጊዜ ብስለት የለንም የፖለቲካ ብስለት የለንም አሁን በኢትዮጵያ ውስጥ በነገራችን ላይ እንደምነግርሽ ነገር ቢኖር ምንድነው በኢትዮጵያ ውስጥ የፖለቲካ አስተሳሰብ በጣም የሞተ ህዝብ ቢኖር አማራ ነው እዛም ይያለው ኢትዮጵያ ውስጥ ይያለው የተገነዘብኩት ይሄ ነው እዚህም ከመጣው የማየው ይሄ ነው ገንዘብ አውጣት ሲባል ለኪሱ አይሳሳ ለማን እንደሚያወጣ ማንን እንደሚያደልብ አያውቀው ለምሳሌ ግንቦት ሰባትን በዛ ደረጃ ያደረሰው በጦር ኃይል በገንዘብ በተለያየ ነገር በሚዲያ አማራ ነው መጨረሻ ግን አማራ የለም ያለ የግንቦት ሰባት አማራሪ ነበር መጨረሻ ላይ እነዚህ መጤዎች አለ የግንቦት ሰባት አማራሪ ነበር መጨረሻ ላይ አማራ መጥፋት አለበት ያለ የግንቦት ሰባት ተመልከች እና አማራ አራ በራሱ ገንዘብ ራሱ ጣላት ይገዛል አማራ በራሱ ደም የራሱን ጣላቶች ያጠናክራል አማራ በራሱ ተሳትፎ በራሱ ጭብጨባ በራሱ ዕውቀት በራሱ ሁለንተናዊ ድጋፍ ብቻ ጣላቶቹን አዳብሮ እዚህ ያደረሰ ነው ከጥንት ጀምሮ ነው በስብሰባዎቹ የነበሩት የፖለቲካ ድርጅቶች መሪዎቻቸው ኦሮሞዎች እና ደቡቦች ናቸው እነዛ ደግሞ ለነዚያ የፖለቲካ ድርጅቶች መመስረት ዋናው ዓላማ አማራ ጣላታችን ነው ብሎ ነው የሚጀምሩ ግን እነሱን ደግፎ በገንዘብም መስዋዕትነት ሲከፍልላቸው የነበረ የ60ዎቹ እና 50ዎቹ ወጣት ነው አማራ ለምን እንደሚሞት አማራ ለማን እንደሚያዋጣ አማራ ማንን መውደድ እንዳለበት ማንን መደገፍና መጥላት እንዳለበት እንኳን አይገነዘብም አማራ ራሱን አይወድም ገንዘብ የሚያዋጣበትን የሚንቀቀና የሚደግፈውን ይወቅ በመጀመሪያ ሌላ ፖለቲካ ወቀት ቀሱ ሊደርሳል ችግር የለም በፖለቲካ ገድ የመተከል ጉምዝ ይሻላል የመተከል ጉምዝ ወይም ሌሎች ይሻላሉ በፖለቲካ ተሊና ደረጃ ምክንያቱም እነሱ በመሪዎቻቸው የተነገራቸውን ነገር ተቀብለዋል መጥቆም ይሁን ጥሩ ያማራው ህዝብ ግን መልካሙን የሚነግረው ለራሱ የሚጠቅመውን ነገር የሚነግረውን አይሰማም ሁሉም ጀነራል ነው ሁሉም ፖለቲከኛ ነው ሁሉም አዋቂ ነው ከሚያውቁ ሰዎች መስማትን አይፈልግም ስለማይፈልግ ግልብ ነው ፖለቲካ አስተሳሰቡ ግልብ ነው ግልብ በመሆኑ ምክንያት ገንዘቡ እየተዘረፈ ነው ደሙ የነአብይ ስልጣን መወጣጫና መተናገሪያ እየሆነ ነው እናንተና ለነመለስ ሊለውም እንደዚሁ ስለዚህ የአማራ ህዝብ ለማን መውደቅ እንዳለበት ለማን መክፈል እንዳለበት ማንን መደገፍ እንዳለበት ከዚህ ጀምሮ መገንዘብ አለበትና ወለጋ ያላችሁ ደቡብ ያላችሁ ቤንሻንጉል ያላችሁ ለዘመቻው ካሌርኩ ከመአለት ቤተሰቦቻችሁን አንገታቸውን ይቆረጣቸውን ሲነዝ ታችሁ መሰለ አይደለም እናቱን ከነ ህፃን ካተለችው ልጅ አንድ ላይ ታዝሉ ልጅ እንኳን ሳይወርድ ሁለት አስከሬን አንድ ላይ ከናን ቀልቦ የተቀበረበት ቤተሰብ ወደ ውጊያ ካሌርኩ ይላል ክብሩን ከመለሰ እንደዛ አይመለስም ስለዚህ እንዲህ አይነት አስተሳሰብ መቅረት አለበት በአማራ ነው በተረፈ ግን ተሰጣኝ እድል በጣም አመሰግናለሁኝ እግዚአብሔር ይስጥልኝ አመሰግናለሁ አቶ አያሌው ስለሰጡን ማብራሪያ ከልብና አመሰግናለን የዛሬ ፕሮግራማችንን ይመስላል በሌላ ጊዜ እንደምንገናኝ ተስፋ አደርጋለሁ ተመልካቾቻችን ስለነበረን የቴክኒክ ክፍል መቋረጥ ይቅርታን ጠይቃለን አብራችሁ ቆዩት መልካም ሞላ ነበር ፕሮግራማችሁ መልካም ጊዜ በጣም አመሰግናለሁ አመሰግናለሁ መልካም እግዚአብሔር ይስጥልኝ በጣም አመሰግናለሁ እግዚአብሔር ያክብርልኝ